Salam Nat Ina, ለዩቲዩብ ቻናል ተፎቹን ይያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራም ላይ ብዙ ወንድሞቼ ጥያቄ የሆነባቸው ነገር አንድ ሴት ልጅ ስሜቷን ጥግም እናደርስበት ምንዋን ብንነካት ምን ያህል ብንንከባከባት ነው አንድን ሴት ልጅ በደንብ መንከባከብ የምንችለው በግንኙነት ደስተኛ የሆነ ግንኙነት ልናደርግ የምንችለው በግንኙነታችን በፍቅር ጊዜያችን ሊሆን ይችላል በትዳር ጊዜያችን ሊሆን ይችላል በጣም ከኛ ጋር የምታሳልፈውን ጊዜ እንዳትረሳ አድርገን እንትን ምንለው ምን ብናደርግ ነው ምን ብናደርግ ወይም ምን ብንሰራ እንዴት ብንንከባከባት ይሄንን ነገር ማምጣት እንችላለን ብላችሁ ብዙ ጊዜ የምትጨነቁ ወንድሞች አላችሁና እንዴት ነው በዛሬው ቪዲዮ ላይ ብዙ ሴቶች ምናቸውን ሲሳሙ ምናቸውን ትነኳቸው ስሜታዊ እንደሚሆኑ በግንኙነት ወቅት ሊሆን ይችላል በጣም አሪፍ ሁኔታ አሪፍ ጊዜን የምታሳልፉበትን ጊዜ ነው ምነግራችሁ ማለት ነው እንዴት ነው የምታደርጉት እንዴት ነው ደስተኛ የምታደርጉት የተደራጅ አጋራችሁ ሊሆን ይችላል የፍቅር አጋራችሁ ሊሆን ይችላል እንዴት ነው ደስተኛ ልታደርጓቸው የምትችሉት የሚለውን በደንብ እናወራለን ማለት ነው እና ብዙ ጊዜ ወንዶች በእንደዚህ አይነት ነገር ውስጥ ብዙ ጊዜ ይቸገራሉና ይሄንን ነገር ፊክስ አድርገው በትዳር ጊዜያቸው ሊሆን ይችላል በፍቅር ጊዜያቸው ሊሆን ይችላል ጤናማ የሆነ የፍቅር ጊዜ ወይም የትዳር ጊዜ ማሳለፍ መቻል ይኖርባቸዋል ማለት ነው ምክንያቱም በተለይ ብዙ ጊዜ ሴቶች እንክብካቤን ይፈልጋሉ በስሜትም ላቅ ያለ ጊዜ ማሳለፍ ይፈልጋሉ በጣም ደስተኛ የሆነ ህይወት ማሳለፍ ይፈልጋሉ ማንም ሴት የሚያስበው የሚያልሙት ነውና ስለዚህ ወንዶች በጣም መጠንቀቅ የሚኖርባችሁን ነገሮች እነግራችኋለሁ ማለት ነው ዛሬ በደንብ በዚህ ቪዲዮ ላይ ተማሩበታላችሁ ብዬ ተስፋ አደርጋለሁኝ እንግዲህ ለዩቲዩብ ቻናል አዲስ የሆናችሁ ሰዎች እኔ ዶክተር ስራፊ ልባላለሁኝ የጤና ባለሙያ ነኝ ቻናሌን ሰብስክራይብ ብታደርጉ ብዙ ይጠቀማሉ የደወል ምልክቷን በመጫን የኔ የዩቲዩብ ቻናል ቤተሰብ እንዲሆኑ በዚሁ ጠይቃችኋለሁ ማለት ነው ይህ የዩቲዩብ ቻናል ብዙ አስተማሪ ቪዲዮዎች የሚለቀቅበት በጣም አስተማሪ የሆኑ ቪዲዮዎች ማለት ነው እናንተ ተማሩበታላችሁ ብዬ ማስበውን ቪዲዮዎች ነው ምለቅበትና ብዙ ጥቅም ያገኙበታል ብዙ አስተማሪ ቪዲዮዎችን ያገኙበታል ቻናሉን ሰብስክራይብ በማድረግ የዚህ የዩቲዩብ ቻናል ቤተሰብ እንዲሆኑ በዚሁ አበረታታችኋለሁ ማለት ነው እንግዲህ ወደ ዛሬው ቪዲዮ ከመግባቴ በፊት ብዙ ጊዜ ሰዎችም በውስጥ መስመር የጠየቁኝ ጥያቄ ነውና ምን ያህል ነው አንድን ሴት ልጅ ደስተኛ የምናደርገው እንዴት አይነት ምን አይነት ሂደቶችን ብንጠቀም ነው ምን አይነት የቀን የለተለት ላይፋችን ብንጠቀም ነው በጣም ደስተኛ ህይወት ደስተኛ ቤተሰብ ደስተኛ የፍቅር ጊዜ መፍጠር የምንችለው እንዴት ብናደርግ ነው አንድን ሴት ልጅ ደስተኛ ምናደርጋት በግንኙነት ሰዓት ሊሆን ይችላል በየትኛውም ታይም ሊሆን ይችላል እንዴት ነው አንድን ሴት ልጅ ደስተኛ ልናደርግ የምንችለው የሚለው ጥያቄ ብዙ ጊዜ ስለተጠየቀኝ ነው እንግዲህ ዛሬ ወደ ቪዲዮ ቀይሬ ይዤላችሁ የመጣሁት ማለት ነው ብዙ ትጠቀሙበታላችሁ ማለት ነው እንግዲህ ወደ ዛሬው ቪዲዮ ሲገባ አንድ ወንድ ልጅ የትዳር አጋሩ ሊሆን ይችላል የፍቅር አጋሩ ሊሆን ይችላል ደስተኛ አድርጎ ደስተኛ የሆነ ላይፍን መኖር ይፈልጋል ይሄንን ለማድረግ ደግሞ አንድ ሴት ልጅ ምንድን ልገው በግንኙነት ሰዓት ሊሆን ይችላል በኖርማል ጊዜያቸው ሊሆን ይችላል አንድ ሴት ልጅ ምንድን ነው የምትፈልገው ከአንድ ወንድ ልጅ ማለት ነው ይሄንን በደንብ በጥሙና ማወቅ ስለሚኖርባችሁ ማለት ነው ብዙ ጊዜ ብዙ ወንዶች የሚመስላቸው በቃ ካዝናናት ከጋበዛት ምን ካላት በቃ በቂ ነው ተዝናንታለች ተደስታለች ብዙ ጊዜ እንደዚህ አይነት አስተሳሰብ የሚያስቡ ብዙ ወንዶች አሉና በጣም ማለት ነው በደንብ ማለት ነው አንድ ሴት ልጅ በጣም ደስተኛ ሆና ካንተ ጋር ልታሳልፍባቸው የምትችላቸው ጊዜያቶችን መቼም ልትረሳቸው የማትችለውን ጊዜያቶችን መፍጠር ይኖርባል ያንንም የምታደርገው ደግሞ አንተው ራስህ ነህ እንደዛ የምታደርገው አንደኛ በግንኙነት ሰዓታችሁ ሊሆን ይችላል ለሷ የምትሰጣት ጊዜ ሊኖራት ይገባል አንድ ሴት ልጅ ብዙ ጊዜ እንክብካቤን ትፈልጋለች ቀደምም እንደተናገርኩት ማለት ነው በጣም ብዙ ጊዜ በተለይ ደግሞ የምትወደው ሰው ጋር ጊዜ ማሳለፍ ትፈልጋለች ያንን ለማድረግ ደግሞ ዋናው ኃላፊነቱ ያንተ ነው ስለዚህ አንድ ወንድ ልጅ በኖርማል ጊዜ ሊሆን ይችላል በኖርማል የፍቅር ጊዜያቸው ሊሆን ይችላል በትዳርም ሊሆን ይችላል በግንኙነት ሰዓትም ሊሆን ይችላል ደስተኛ ማድረግ የምትችልባቸውን ጥበቦች መማር ይኖርብሃል ያንን የምታደርግ ከሆነ አንድ ሴት ልጅ ካንተ የምትጠብቀው ነገር ካሟላህ ምንም ነገር ማታደርግበት ምንም ነገር ማትፈርጥረበትን ሁኔታ መፍጠር ይኖርብሃል ማለት ነው ስለዚህ በደንብ መስራት ይኖርብሃል በደንብ ጤናማ የሆነ ጊዜያትን ማሳለፍ ይኖርብሃል ማለት ነው ልታዝናናት ትችላለህ ልታጫውታት ትችላለህ እንትን ልትላት ትችላለህ ብቻ ብዙ ነገር ልታደርግ ትችላለህ ግን ከዛ ባለፈ ግን አንድ ሴት ልጅ በደንብ ደስተኛ ለማድረግ አንድን ሴት ልጅ ደስተኛ ህይወትን እንድታሳልፍ ካንተ ጋር ያደረገችውን ነገር እንዳትረሳ የምታደርገው አንተው ራስህ ነህ ያንን
ማድረገው ደግሞ ሚስቴ ወይም የፍቅር ጓደኛዬ ምንድነው የምትፈልገው? ምንድነው ደስተኛ ሊያረጋት የሚችለው? ምን ባደርግላት ነው የሚለው ነገር ለራስህ ለትንሽ ደቂቃ አስበህ ወስነህ ነገሮችን ማስተካከል አለብህ ማለት ነው። ስለዚህ እንዴት ነው ወደ ዛሬው ቪዲዮ ስገባ እንግዲህ ምንድነው አንድ ሴት ልጅ በጣም ደስተኛን ህይወት ማለፍ ትፈልጋለች። አንድ ሴት ልጅ ማለት ነው ያንም ታደርገው አንተ ነህ። እንዴት ነው በግንኙነት ሰዓት ነው? አሁን ብዙ ጊዜ ግንኙነት ሰዓት ላይ የምታደርጋቸው ነገሮች ራስዋን ማታዘጋጃት ከሆነ ግንኙነት ለማድረግ ራስዋን እንድታዘጋጅ ነገሮችን ማትፈጥር ከሆነ ማለት ነው በራስህ ነገሮችን የምታደርግ ከሆነ ራስህን ስሜት ጠብቀህ ብቻ ራስህ ያዘዘህን ነገር ብቻ አድርገህ እንትን ምትል ከሆነ በዛ ሰዓት በጣም የሚያስጠላ ስሜት ውስጥ ልትገባ ትችላለች ማለት ነው። ምክንያቱም አንድ ሴት ልጅ ስሜታዊ ሳትሆን በወሲብ ጊዜ ስሜታዊ ሳትሆን ጥግ ሳታደርሳት ነገሮችን የምትጨርስ ከሆነ አንተ የራስህን ስሜት ጠብቀህ ማለት ነው በጣም በጣም አስቸጋሪ ሁኔታ ውስጥ ልትገባ ትችላለህ። ትዳርህ ሊሆን ይችላል፣ የፍቅር ህይወትህ ሊሆን ይችላል። በጣም አስቸጋሪ ሁኔታ ውስጥ ሊገቡብህ ይችላሉ እና በዚህ ሰዓት በተለይ ደግሞ በግንኙነት ሰዓት በጣም በጣም መጠንቀቅ የሚኖርብህ አንድ ወንድ ልጅ የሚኖርብህ ነገር ምንድን ነው? አንደኛ የሴትን ልጅ ስሜቷን መጠበቅ ይኖርብሃል። ምክንያቱም በሳይንሱም ሊሆን ይችላል፣ እንደዚሁ በተለምዶም ሊሆን ይችላል። ብዙ ጊዜ በሳይንሱ ማለት ነው የወንድ ልጅ የስሜት ሁኔታው በጣም ፈጣን ነው። በባለፈው ቪዲዮ ላይም ተናግሬ ያለውኝና ራሱን ቀድሞ የሚያዘጋጅ ብዙ ወንዶች አሉ። ግንኙነት ለማድረግ ሲሞክሩ ራሳቸውን ቶሎ ብለው ራሳቸውን የሚያዘጋጁ ብዙ ሰዎች አሉና ከዚህ ነገር መጠበቅ ይኖርብሃል። ምክንያቱም አንድ ሴት ልጅ ራሷን በደንብ ማዘጋጀት ይኖርባታል። ግንኙነት ከማድረጓ በፊት ራሷን አዘጋጅታ ወደ ግንኙነት ስትገባና ራሷን ሳታዘጋጅ ወደ ግንኙነት ስትገባ በጣም ትልቅ ዲፍረንስ ስለሚፈጥር ማለት ነው። አንድ ሴት ልጅ ራሷን ሳታዘጋጃት በደንብ ማድረግ ያለብህን ነገር ሳታደርግ ወደ ግንኙነት ብትገባ አንደኛ የምትፈጥርባት ነገር ፔይን ሊሆን ይችላል፣ ህመም ሊሆን ይችላል የምትፈጥርባት ነገር። ምክንያቱም ራሷን አላዘጋጀችም። በዛ ግንኙነት ደስተኛ የምትሆንበትንና ፈልጋ የምታደርገውን ነገር እያደረግክ አይደለም። ምክንያቱም የራስህን ብቻ ነው እየፈጠርክ ያለው ማለት ነው። ስለዚህ በግንኙነት ሰዓት በደንብ አድርገህ ራሷን ማዘጋጀት ይኖርብሃል ማለት ነው። ሁልጊዜ መርሳት የሌለብህ ነገር ሌላኛው ምንድን ነው? ብዙ ጊዜ ወንዶች ብዙ ጊዜ ማለት ነው ግንኙነት ካደረጉ በኋላ ፊታቸውን አዙረው የሚተኙ ወንዶች አሉ። ፊዚካል አትራክሽን የምንለው ማለት ነው። ይሄ ፊዚካል አትራክሽን ከሌለ ለእሷ ምንም አይነት ስሜት እንደሌለ ስለሚያስረዳ ማለት ነው ይሄንን ነገር መቅረፍ ይኖርብሃል። በተለይ ደግሞ ምንም ማድረግ የሚኖርብህን ነገሮች ሁሉ አድርገህም እንኳን እንደዚህ አይነት ነገሮችን ሳታደርግ ከቀረ ግንኙነት ካደረጋችሁ በኋላ ትሪት ማታደርጋት ከሆነ በጣም የፍቅር ጊዜያቶችን የፍቅር ቃሎቶችን ማትነግራት ከሆነ አንድ ሴት ልጅ በጣም ስሜቷ ይቀዘቅዛል ማለት ነው። ምክንያቱም ለእሷ ያለህ ስሜት ምንም እንዳልሆነ ሊረዳት ስለሚችል ማለት ነው። በተለይ በእንደዚህ አይነት ሁኔታ ውስጥ በምትሆን ሰዓት ነገሮችን ማስተካከል በጣም ወሳኝ ነገር ነው እና ሌላኛው ምንድን ነው? በግንኙነት ጊዜ ሴትን ልጅ ጥግ ልታደርሳት የምትችልበት በጣም ከአንተ ጋር ያሳለፈችውን ነገር እንዳትረሳ ማድረግ የምትችልበት ነገሮችን ማወቅ ይኖርብሃል፣ ወይም ብልሃቶችን ማወቅ ይኖርብሃል። አንድ ሴት ልጅ ምንዋን ስነካት ነው ደስተኛ የምትሆነው? እንዴት ሳደርግ ነው ደስተኛ የምትሆነው? በጣም ከኔ ጋር ያላትን ህይወት ወይም ከኔ ጋር ያላትን ቆይታ እንዳትረሳ ማድረግ የምችለው የሚለውን ማሰብ ይኖርብሃል። መንካት ያለብህን በግንኙነት ሰዓት ምንዋን መሳም እንዳለብህ ሊሆን ይችላል። ነገሮችን ማስተካከል ይኖርብሃል ማለት ነው። ስለዚህ በግንኙነት ሰዓት በተለይ ሴቶች በጣም ብዙ ጊዜ ይሄንን ሰዓት በጣም ደስተኛ አድርገው ማለፍ ይፈልጋሉና ይሄንን ታይም እንዴት ነው ማድረግ ያለብኝ? ምንዋን ብነካት፣ ምንዋን ብስማት ነው ደስተኛ ላረጋት የምችለው? እንዴት ነው ትሪት ባረጋት ደስተኛ ላረጋት የሚችለው የሚለውን ነገር ማሰብ ይኖርብሃል። እንደዛ ሳታስብ ነገሮችን በራስ ብቻ አከናውነ ዘወር ብለህ እንትን ምትል ከሆነ በጣም አስቸጋሪ ሁኔታ ውስጥ ልትገባ ትችላለህ ማለት ነው። እሷንም ስሜቷን ልትጎዳ ትችላለህ ማለት ነው። ምንድን ነው ግንኙነት አድርገህ እንኳን ቅድም ተናግሬዋለሁ፣ ግንኙነት አድርገህ እንኳን ፊትን አዙረህ የምትተኛ ከሆነ ግንኙነት ከእሷ ጋር ለእሷ ምንም አይነት ስሜት እንደሌለህና የራስህን ስሜት ጠብቀህ ብቻ እንደ ሌላ ነገር ነው የሚያስቡት። በጣም በትንሹ ሊጎዱ ይችላሉ ማለት ነው። ሴቶች ልጆች በተለይ በግንኙነት ሰዓት በጣም ሳይኮሎጂካሊ ሊጎዱ የሚችሉበት ነገር ነው እና በዚህ አይነት ነገር ደስተኛ ልታረጋት ይገባል ማለት ነው። ሌላኛው ምንድን ነው አሁን የምነ
የምነግርህ ነገሮች ግንኙነት ላይ መንካት ያለብህ ነገሮች ሴት ልጅ በጣም ስሜታዊ ልታረጋት የምትችለው ካንተ ጋር ያላትን ህይወት ደስተኛ እንዲሆንላት የምታሳያት ነገር መንካት ያለብህ በግንኙነት ሰዓት ምንዋን ነው ምን ብታደርጋት ነው ደስተኛ ህይወትን የምትኖረው የሚለውን እነግርሃለሁ ማለት ነው። አንደኛው ምንድነው ዋንኛው ግንኙነት ስታደርጋት ራሷን ማዘጋጀት ይኖርብሃል። ያንን ለማድረግ ደግሞ ራሷን ለማዘጋጀት ደግሞ እሷን ትሪት ማድረግ አለብህ። መሳም ይኖርብሃል፣ መዳበስ ይኖርብሃል፣ እነኚህ ነገሮችን ማድረግ ይኖርብሃል። ያንን ለማድረግ ደግሞ ይህን ነገር ማወቅ ይኖርብሃል። አንድ ሴት ልጅ በጣም በስሜት ከፍ ለማድረግ አንደኛ የነርቭ ኢንዲንጓን ማወቅ ይኖርብሃል። የት አካባቢ ነው ነርቭ በጣም ያለው ሰንሰቲቭ የምትሆንበት ቦታ የቱ ጋር ነው የሚለውን ነገር ማወቅ ይኖርብሃል ማለት ነው። አንደኛው ኔክ ነው ወይም አንገት የምንለው ማለት ነው። አንገት ላይ ብዙ ጊዜ ሴቶች በጣም ሰንሰቲቭ ኤሪያ ነው እና በጣም ነርቭ ኢንዲንጉ ወደዛ አካባቢ ስለሚኖር ማለት ነው እዛ ጋር በሚሰሙ ሰዓት በጣም ደስተኛ የሆነ ስሜትን ይሰማቸዋል ማለት ነው። ስለዚህ እነኚህ እንደኛ አይነቶችን ቦታዎች ማለት ነው እነሱን ለይተህ በማወቅ ደስተኛ የሆነ ህይወትን ወይም የፍቅር ጊዜን ማሳለፍ ትችላለህ ማለት ነው። እና እነኚህ ነገሮች ሳታደርግ የምታልፍ ከሆነ ወይም እንደዚህ ነገሮች ሳታደርግ ግንኙነት የምታደርግ ከሆነ ማለት ነው አንደኛ ራስህን ቶሎ የመጨረስ ችግር ልታመጣበት ትችላለህ። ምክንያቱም በራስ ኮንፊደንስ አይሰማም። አንደኛ የመጠራጠር ስሜት ውስጥ ትገባለህ። ደስተኛ ላደርጋት አልችልም ወይ የሚለውን ነገር ልታስብ ትችላለህ። እሷም እንደዚህ አይነት ነገሮችን ስታስቀርባት ማለት ነው የመነጫነጭ ሁኔታዎች አሉ። እነኚህ ነገሮች ካየ የምትነጫነጭብህ ከሆነ ምንም ሳታውቅ እንደዚህ የምታደርግ ከሆነ ማለት ነው ምንድን ነው በግንኙነታችን ደስተኛ አላረኳትም የምትለው የሚለውን ሀሳብ ወደ አንተ ይመጣል ማለት ነው። ያ ሆነ ማለት ደግሞ አንደኛ የሚመጣልህ በግንኙነት ሰዓት ቶሎ ጨርሳለሁ፣ ስለዚህ እሷን ላስጨርሳት አልቻልኩም፣ ደስተኛ ህይወት እንድትኖር አላረኳትም ብለህ ስለምታስብ ሳይኮሎጂካል ስትረስ ሊደርስብህ ይችላል ማለት ነው። ስለዚህ እነኚህን ነገሮች ሞር ፎከስ አድርገህ ማለት ነው እንዴት ነው ባለቤቴን ወይም የፍቅር አጋሪን ደስተኛ አድርጌ ህይወቴን የምመራው የሚለውን ነገር ማወቅ ይኖርብሃል ማለት ነው። ስለዚህ መጨረሻ ላይ የማስተላልፈው ምንድን ነው ብዙ ጊዜ ወንዶች ማለት ነው አንድ ሴት ልጅ የስሜት ጥግ ላይ ለማድረስ መጀመሪያ እሷን ማዘጋጀት ይኖርባችኋል። በጣም መጠንቀቅ ያለባችሁ ነገር ማለት ነው። ስለዚህ በግንኙነት ሰዓት ዝም ብሎ ከግንኙነት ከማድረግ ውጪ ራሷን አዘጋጅታት በምታደርጉት ግንኙነት ደስተኛ እንደሆነች እንዲሰማት ካደረግካት በኋላ ግንኙነት ብትፈጽም በጣም ከአንተ ጋር ያላትን ህይወት ወይም የፍቅር ጊዜ በጣም ደስተኛ እንድትሆንና እንዳትረሳው ማድረግ ትችላለህ ማለት ነው። ስለዚህ በዚህ ሰዓት ውስጥ ጊዜ በዚህ ጊዜ ማለት ነው እንደዚህ አይነት ነገሮችን ማድረግ ይኖርብሃል። ግዴታ ማዝናናት፣ ስጦታ መግዛት ሊሆን ይችላል ምናምን፣ እሱ እንዳለ ሆኖ ማለት ነው አስደስታቸውን ማለት ሳይሆን ግን ከዛም በላይ ደስተኛ ህይወትን ሊፈጥሩ የሚችሉት ሴቶች እንደዛ ስለሚመስላቸው ማለት ነው። ስለሆነም ይሄንን ነገር አድጀስት ማድረግ ይኖርብሃል ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስል ነበረ። ብዙ ወንድሞቼ ተምራችሁበታል ብዬ ተስፋ አደርጋለሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ላለሁኝ። ቪዲዮውን ሼር በማድረግ ላይክ በማድረግ ለሌሎች ወንድሞች በማስተላለፍ ብዙ ግንዛቤ የሌላቸው ወንዶች አሉና ለእነሱ በማስተላለፍ ይህንን ትምህርታዊ ቪዲዮ የበኩላችሁን እንድትወጡ ላለሁኝ። ሀሳብ አስተያየታችሁን ኮሜንት ላይ ብታስቀምጡልኝ መልስ ያገኛሉ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ባይ።